ሰላም ወገኖቼ፣ እንደምን አላችሁ? ገነት አድምቆ እባላለሁ። ይህ ከፊት ለፊት የምታዩት መጽሐፍ ሲክሬት ሶሳይቲስ የሚል ነው። የሚስጥር ማህበራት በ2020 የታተመ ነው። ገጽ 75 ላይ ስከል ኤንድ ቦንስ በሚለው ስር ስለ ፋይ ቤታ ካፓ የትምህርት ቤት የኮሌጅ ሶሳይቲ የሚያወራለው The Phi Beta Kappa Society, founded in 1776 at the College of William and Mary in Williamsburg, Virginia, is often cited as the first and most prominent secret society. ይላል ከሚስጥር ማህበራት ነው የሚመደበው ማለት ነው። ከዛ ወደዚህኛው ስንመጣ ይሄኛው ፋይ ቴታ ካፓ የሚለው ለምርቃት ፓራሊጋል አሶሺየት ዲግሪ በዲትሮይት ሚሽጋን የተሰጠኝ ነው። ይሄን ፋይ ቴታ ካፓ የሚለው ለ LVN Nursing Program, Cisco College, Abilene, Texas, የተሰጠኝ ነው። ጥሩ ውጤት ላመጣ የሚሰጠው ማለት ነው። እዚህ ማህበር ውስጥ ይገባል። ይሄኛው ደግሞ ፋይ ቴታ ካፓ ሰርቲፊኬቱ ነው የተሰጠኝ። እዚህ ጋር ያለችው ጋደስ ኦፍ ለርኒንግ ትባላለች። ሴት ጣዖት ናት። የለርኒንግ ሴት ጣዖት። እዚህ ጋር ደረት ላይ የሚደረግ ነው ፒን የተሰጠን። ደረት ላይ አድርጌው አላቅም። እሺ፣ ያነበብኩት እንግዲህ አሁን ሰሞኑን ነው ማለት ነው። እና ምን ይላል? አቴና ጋደስ ኦፍ ለርኒንግ ይላል ማለት ነው። እቺ እዚች ጋር ትንሽ ጭንቅላቷ ይታያል ማለት ነው። ጭንቅላቷ፣ ጸጉሯ። እና ይሄኛው ደግሞ የተሰጠን የሜምበርሺፕ ካርድ ነው። ይሄ ግራጁዌሽን ላይ ያደረግነው ቢጫው ነገር ነው። ፋይ ቴታ ካፓ እዚህ አለ። እና ስለዚህ ይሄ ከጣዖት ጋር የተገናኘ ነገር ነው። ከሲክሬት ሶሳይቲ ጋር የተገናኘ ነገር ነው እና መጥፎ ነገር ነው፣ የሰይጣን ነገር ነው። እግዚአብሔር ይመስገን ዛሬ እግዚአብሔር በቀሲስ ሄኖክ ወልደ ማርያም ላይ ኢትዮጵያ በሚገኙ ቀሲስ ሄኖክ ወልደ ማርያም ላይ አድሮ ፈውሶኛል። እግዚአብሔር ይመስገን።